አብነትና መድረሳ እስከ ዘመናዊ የትምህርት ሂደት ድረስ የተማሪነትን አለም የኖሩበት ሰዎች የመጨረሻ ግብ የከፍታ ለውጥ ማምጣትን አላማ አድርገው ይጓዙበታል ታዲያ ይህ መማር ከጭለማ ከውድቀት ከበታችነትና ከመሳሰሉት እንደ መርገምም ከሚቆጠሩ የኑሮና ህይወት የማንነትንም ጥፋቶች ነፃ መሆንን በምህረት መታሰብን መነሻ አድርገው አንድ ሰው ፊደል ሲቆጥርና ቀለም ሲዘልቀው ከዚያ አይነት የህይወት ዘመን ቁጣ ምህረት አግኝቷል ተብሎ ታስቦ ነበር መማር የሚለው ቃል የተነሳው ይባላል በአገራችን ከ1500 ዓመት በላይ እንዳስቆጠረ የሚነገርለት ትምህርት ታዲያ በእርግጥም እንደ ስሙ ለአገራችን ምህረትን አምጥቷል ወይ ብለን ብንጠይቅ ግን መልሱ ብዙውን ጊዜ አዋ አይሆንም በአገራችን ከ1500 ዓመት በላይ እንዳስቆጠረ የሚነገርለት ትምህርት ታዲያ በእርግጥም እንደ ስምና ለአገራችን ምህረትን አምጥተዋሉ ወይ ብለን ብንጠይቅ መልሱ ብዙውን ጊዜ አው አይሆንም ለዚህም ምክንያት ስንፈልግ የአዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰር የሆኑት ዶክተር ሰለሞን በላይን አገኘን ስለ ትምህርት ጉብጠት ጥራቱን ስላለመጠበቅና እንዲያውም ትምህርት የለም የሚል አቋም ላይ ስለ መድረሳቸው አስረዱን የኢትዮጵያ የትምህርት ስርዓት የተንጋደደ መሆኑን ኢንፋክት አሁን ብዙ ጊዜም ክርክሬ መንጋደድ ብቻ አይደለም ትምህርት የለም የሚል ነው ኔ ክርክ ኢትዮጵያ ውስጥ አሁን ትምህርት የለም ምክንያቱ አሁን ልመጣልሽ ነው ጥራት ስለ ጥራት እኮ የምታወሪ ሲኖር ነው አንድ ነገር ይ ጥራት የለውም አለው ምትው ትምህርት ሁለት አንዱ በአለም ደረጃ ስናየው ባህልን የማስተላለፍና የመለወጥ ኃላፊነት ነው ያለው ባህልን የራስን ባህል አሁን ኢትዮጵያ ውስጥ የራስን ባህል የምናስተላልፈታ የምንለውጥበት ሁኔታ አለ ወይ ስለ ዶሮ ተምረሻል አንቺ ስለ ጠላ ተምረሻል ስለ እንጀራ ተምረሻል ባህል የምትዩ ነገር ምንድን ነው ስለ አገር ባህል ልብስ በትምህርት ቤት የተማርሽበት ጊዜ ትዚ ስለ ቡና አፈላል ስለ ቡና ምንነት የተማርሽ ጊዜ ትዚ ልሻል አለ ስለ እንቁጣጣሽ ተምረናል ስለ ፋሲካ ስለ መውሊድ ባህል ግን እንላለን ይ ባህላችን ነው የምንኮራበት ነው እንደዚህ ነው ስለ ጋሻ ጦሩ ስለ እርሻ ስለምናርስበት መሳሪያ ባህላችን የለም ኢትዮጵያ ትምህርት ውስጥ ማለት ባህል ያጣው ትምህርታችን ይህንን ማስከተሉ ምናልባትም ዛሬ ለምንነግራችው በየቦታውም ለምንሰማቸው መሰል ታሪኮች መነሻ ምክንያት ሊሆን ይችላል ያለም ስራ ዘውዱ ትባላለች በጎንደር ጣቁሳ ስትወለድ ከእሷ በላይ ሰባት ከሷን በታች ሶስት ታናናሾችን አስከትላ ነበር አለም ስራ በግብርና ከሚተዳደረው አደር ደሀ ገብር የተወልዳ ጎንደር ለቃ አዳማ ዩኒቨርሲቲ ስትገባም ከቤተሰቧ አልፋ የጣቁሳ ከጣቁሳም ተሻግራ የአገር ተስፋ ለመሆን ነበር ግን ነገሩ ተቀየረና አለም ስራ ለአምስት ዓመታት የተማራችውን የኤሌክትሪክ ምህንድስና አጠናቃ በዲግሪ ብትመረቅም የጠበቃት የስራ እድል ጥበቃ ብቻ ነበር የስራ ክቡርነት በግልጽ ቢታወቅም በትንሹ ለ17 ዓመታት የተማረችው ወጣት ግን ለዚህ ውጤት አልነበረም በ209 ዓ ምት ተመረቀች ከዚያስ ከዛ በኋላ እኔም ስራ በማፈላለግ ላይ ነው ግን ስራ ማፈላለግ እያለ ደግሞ በጎድን ለታክሲ የሚሆንም የሆነ አንዳንድ ስራዎችን እየሰራው ነው ስራ ጠፋ አብረወት የተማሩትስ ተማሪዎችና ኩዮቿ እጣፈንታቸው ምን ደረሰ ያው አንዳንዶችም እንደዚህ ይገባሉ በብዛት አልገቡ እንደዚህ ተደራጅተውም እንደዚህ የግል ሌላ ስራም የሞከሩ ነው እንጂ ብዛት የለም እዚ እንዲህ አይነቱን ስራ ለመስራት የሚያስችላትን ልብ ከወዴት አገኘችው ይህን ያሰብኩት ው እንግዲህ የስራ ማጣቱ ምሬት ነበር እኔ መጠው ክፍል ሀገር ነው ብያለ ከዛ ለእኔ ታናሾችም ከእኔ ምን ይማራሉ በማለት ወደዚህ መጥቼ የሆነ የግል አደላ ቤተሰቡንም ያለ ማስቸገር በራሴ እንድችል ቢያንስ ወደዚህ ነበር መቼም እንዲህ አይነት ውሳኔ ሲወሰን የእሷ ብቻ የሆነምና ቤተሰቦችና ዘመዶችም ጣልቃ ገብተው ምን ሲደረግ ማለታቸውም የሚቀር ስል አይደለ ምን ነበር ያኔ ገጠማት ምንም አላለም ለጊዜው የሆነ ትንሽ ነገር ተሰማቸው አስረዳኋቸው ከሆነ መልካም ብሎ ዝም ሁልጊዜም የትምህርት ነገር ሲነሳ የራስን መለወጥ ራስን መለወጥም ሲታሰብ የገንዘቡ ነገር አይነጣጠልም የዓለም ስራ በአዳማዊ ዩኒቨርሲቲ እያለች ስለ ተማረች የሚከፈላት የወጪ መጋራት ክፍያ 450 ብር ነበር አሁን ደግሞ በጥበቃ ስራ 1800 ብር እጇ ላይ ይደርሳል ይህ በመቶኛ ሲሰላ በተማሪነት ዘመኗ ከምታገኘው ገንዘብ የሰራተኝነትን ዘመኗ 68 በመቶ ጭማሪ ብቻ አሳይቶ ቀጥሏል ይህን ስላችሁ ብዙ ገንዘብ እንዳይመስላችው ያኔ በዩኒቨርስቲው እያለች ቢያንስ የቤት ክራይ የሚባለው ነገር አልነበረባትም ተማሪ መሆኗም በራሱ የሚሰጣት የመቸገር ነጻነት ነበር አሁን ሰራተኛ የሚል ማዕረገን ይዛ ቤትም ተከራይታ ለምትኖረው ወጣት የ68 በመቶ ጭማሪ ከ450 ብር ወደ 1800 ብር መመንደጉ ይህ ነው የሚባል ለውጥን የሚጨምርም አይደለም ለመሆኑ ይህንን ውሳኔዋን ሲያውቁ ሰዎች ምን ይላሉ ያው የሚደነግጡም አሉ እንዴት ይህን ያን ተመረቀች እንዴት ይህን ትገቢያለሽ የሚሉኝም አሉ አንዳንድ ደግሞ አበረታቶ የሚሄዱም አሉ እንጂ የገንዘብ ማጣቱም ሳይሆን በቃ እንዴት ተመርቄም ቤተሰቡን ይህን ክራ ያምጡ ምን ማለቱም ደግሞ ትንሽ ይከብዳል ሁኔታው ከስር መሰረቱ መታከም አለበት የሚሉት ተባባሪ ፕሮፌሰሩ የዩኒቨርሲቲዎች እናት የሆነው አዲስ አበባ ዩኒቨርሲቲ ለውጥን ማሳየትና ማህበረሰብ ተኮር ጥቅመ ኢትዮጵያ በሆኑ ትምህርቶች ላይ ሰፊ ፍላጎትም ባለበቱ ናቴ ሊተኮር ይገባል ባይ ናቸው የሁኔታውን የውድቀት ምልክትነት በማንሳት አዲስ አበባ ዩኒቨርሲቲ አንድ ያህል ዘመን ሲኖር ግን ሽሮ ሜዳ እንዳለ ሽሮ ሜዳው ሆኖ ነው እየኖረ ያለው አራት ኪሎ አሁን መንግሥት መጥቶ አንስቶ አደራጅቶ ቤት ምናምን ሰጠ እንጂ የአራት ኪሎ ብዛው አራት ኪሎ እዚህ አርኪቴክቸር እናስተማር እዛ ጋ ኢንጂነሪንግ እዛ እናስተማር እንዴ የተመሳሳለ ህንፃ ማስተማር እንጀምራለን የአራት ኪሎ ህዝብ ህይወት ግን እዛው በደሳሳ ጎጆ ኑሮ ነበር አደለ ታዲያ ለምን ገንዘብ አውጥተሽ ታስተምር ኑሮ ቅድም እንዳልኩ ነው ኑሮ ህይወትሽን እንዲለውጥ እኮ ነው ምናስተምር ዩኒቨርስቲ የምናደርገ አለበዚያ ለምን እናባክናለ ሌላ ነገር ብናውለሻል ነበረ የአህዱ ሬዲዮ ስራ አስኪያጅ የሆኑት አቶ ጌታቸው መላኩ እርሳቸውና ባልደረቦቻቸው የሚመሩት የልህቀት ማዕከልነትን በራእይነት የሰነቀ ተቋም ደጃፍ በር ላይ ባለ ዲግሪዋ ጥበቃ መኖሯን ገና ትላንትና ሲያውቁ አዘንኩ ብለው ነገሩንስ ከአገራዊ የኢኮኖሚ ክስረት አንጻር እንዴት ያዩታል አልኳቸው ኢኮኖሚያዊ ዲፍኔሽኑ እነዚህ ልጆች እየተጠቀምንባቸው ነው ወይስ እያባከናቸው ነው ከኢኮኖሚክስ አንጻር ሳየው ማለት ነው የቂቺ ልጅ በዛ ዘርፍ በዘርፍ ተሰማርታ ቢሆን ኖሮ ምን ያህል ፕሮዳክቲቭ ትሆን ነበር አሁን ደግሞ በጥቅበቃ ስራት ላይ ተሰማርታ ምን ያህል ፕሮዳክቲቭ ነች እዚህ ላይ ሂሳብ መስራትና ማየት ነው ግልጽ ነው ይሄ ብዙም ሂሳብ የሚያስፈልገው ነው ስለዚህ ቺ ልጅ እንዴት ነው ኢፌክቲቭ የምናደረገው ልጅቷ እየባከነች እንደሆነ ግልጽ ነው የልጅቷ አቅም እየባከነ እንደሆነ ምንም ማስተባበል የሚያስፈልገው አይመስለኝም ምንም እንኳ ላስተማረው ተማሪ ስራ መስጠት ከመንግስት በመጠበቁ ብንስ ማማምቅሉ ሁሉም ግን ድርሻ እንዳለው አንክድም አህዱም ከዚህ አይነቱ የሀላፊነት እርቦ ሊሸሽ አይቻለውም ብዬ እንደ ተቋም ምን ሊደረግ ይችላል አልኳቸው አቶ ጌታቸው በእርግጥ እንደነዚህ አይነት ባለሙያዎችን እንፈልጋለን አህዱ ውስጥ ምክንያቱም የሬዲዮ ቴክኒክ ስራ አለን የውጭ ደግሞ የኢንጂነሪንግ ስራዎች አሉን ከስርጭት ጣቢያዎች ጋር በተያያዘ እዚህ እንደዚህ አይነት ባለሙያዎችን እንፈልጋለን አሁን ያለውን እንግዲህ ፍላጎታችንና የልጅቷን አቅም ደግሞ አይተን በእኛ ስራ ዘርፍ ላይ ለመሰማራት ፍላጎቱና ተነሳሽነቱ ካላት የልምምድ ጊዜዎችን አሬንጅ በማድረግ ከዛ ከልምምድ ጊዜዎች በኋላ ደግሞ ወደ የሚቀላቅል አቋም ካላትና በድርጅታችን ውስጥ በቅዳችን መስራት ክፍተቶች ካሉ ማንቀበልበት ምንም ምክንያት የለም ዶክተር ሰለሞን የትምህርት ጥራትን ማሳደግና ህብረተሰብ ተኮር ማድረግ ላይ ብዙ ይጠበቃል ብለው መሰል እርምጃና አማራጮችም የአባይን ወንዝ በጭልፋም ይሆናልና የመሪዎች ሚና ላይ ትኩረት ጥበት ይገባል መሪ ደግሞ እንዲ ሀገር ለማሳደግ የሚፈልገው በምንድን ነው የሚለው ትልቅ ጥያቄ ነው ሀገር ማሳደግ የምንፈልገው ምን በማድረግ ነው አሁንም ቢሆን በእውቀት የሚመራ ስርዓት ነው ገንባታ እውቀትን ማዕከል ያደረገን ኢኮኖሚ መር እርሻ መር ምናምን እንላለን ይሄ በሙሉ ልክ አይደለም በእኔ አስተሳሰብ ተወሰነ ጥቅም መር የሆነ ስርዓት መገንባት ያለብን እውቀት የሆነ አመራር ነው ማድረግ ያለብን ይህ ምን ማለት ነው ለእውቀትና ለአዋቂዎች ቦታ ይሰጣል ማለት በመጀመሪያ ደረጃ ከታዋቂነት አዋቂነት መቅደም እንዳለበት በጽኑ የሚያምነው አህዱ በዓለም ስራ ዘውዱ ጥንካሬ ውስጥ ሌሎችም የእሷን ፈርና ፈለግ የተከተሉትን እያደነቀ መልካሙን ሁሉ ተመኘ